አግቢኝ አንዴ አግቢኝ ያማል ወይኔ አንቺ ጥላኝ ሄደች ዛሬ ጥላኝ እና ቤት አለው የራሱ ሁሉ ነገር አለው መኪናም አለው ስራ አለው መልኬ ነው እ የኛ ማቦ ሰላም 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 እንዴት ናችሁ ጉድ የዩቲዩብ ቻናላችን ቤተሰቦች ዛሬ በአግቢኝ ፕራንክ መተናል እኔ ሚስቴ ኦር ዛሬ ማገባት ጥላኝ እንደጠፋችና መንገል ላይ ያገኘናቸው እቴ እንግዲህ አግቢው ይያለች እያንዳንዱን ያስቆበች አግቢው ትላለች እንግዲህ በጣም ይገርም አሪፍ ይመስለኛል አረ በጣም አሪፍ ይመስለኛል አዎ እኔ ዛሬ በቃ እንደ ሰርጌ ቀን ነው እንዴ አማረብኝ እስቲ አንዴ እንጨፍር ነሺ ነሺ አንቺ ልጅ ደህና ነሽ እኛን ያሳደግሽ በማር በወተት አንቺ ልጅ ደህና ነሽ አንቺ ልጅ ደህና ነሽ አንቺ ልጅ ደህና ዛሬ በቃ ፏፈሽ እንላለን መንገደኛ እያስቆመች አግቢ ወንድሜ ፍቅረኛው ጥላው ጠፋች ዛሬ ሰርጉ ነበር እያለች ቀውጢ እናደርገዋለን ሁላችሁም ተከታተሉ ዛሬ የሚገርም ፕሮግራም አንቺ ልጅ ደህና ነሽ አንቺ ልጅ ሰላም ሰላም እንግዲህ ውድ ቤተሰቦቻችን ዛሬ እንግዲህ አግቢኝ ፕራንክ ሚስቴ ጥላኝ እንደሄደች አርገን ቀለበት የው ይዘናል እንግዲህ አበባው አለ እህቴ እንግዲህ አግቢ ወንድሜ ሚስቱ ወይም ፍቅረኛው ዛሬ ታገባው ነበር ጥላው ሄዳ ነው ብላ እንግዲህ መንገደኛን ታደርቃለች እንግዲህ እየጠበቅን ነው ከዛ ጋር ግን አንድ እየመጣች ነው እስቲ እንዲሳካልን ጸልዩ አንድ ሰው እየመጣች ነው እስቲ ይሳካልን ይመስለኛል እንግዲህ ትጠይቂያለሽ አገባዋለሁ እንትልስ አገባ ረረረ ጉድ ነው ማለት በእናትሽ አግቢው አታይም ሁሉ ስራ አለው ግራለው ቤት አለው በእናትሽ አግቢው ምን ማለት ነው ማለት ነው ፍቅረኛው ነበረች እና ዛሬ ነበር የሰርጋቸው አንቺ አምሳል እንዴ መንገድ ደርዘሽ እንዴ ነው እንደዚህ የምታወሪው ዛሬ ነበር የምታገባኝ እንጥላ አይደል አግቢው ምንድነው ያላችሁ አላችሁ ስራ አለኝ ቤት አለኝ በዛ ላይ ጥሩ ጸባይ ነው አስተዳደርሻለሁ ሰው ያከብራል በጣም እውነት ወንድሜ በጣም ጥሩ ነው እኔ ታቂኛለሽ እኔ ምን አግቢኝ ምን ማለት ነው ቀለበቱም አለ ይቅርታ አርግልኝ ወንድሜ ለቀቀኛማ ቀለበቱ አለ አንዴ ላውራት አንዴ ቆይ አንዴ ላውራት ዞር አግቢኝ አንዴ አግቢኝ ያማል ወይኔ አንቺ ታውቂ አሰልሰለ ምን ነው እንዴ እናት ለኔ ፍራንክ ነው ያዛጋ ካቤ ወይ ለጥፊ ሰው የግን ቀርጸኛል በትክክለ የጥፊ በስማ አብ ጥፊ እናት ፍራንክ ነው እንግዲህ ችግር የለውም ተሳክቶልናል እንግዲህ እኛም በጣም ይቅርታ እውነት አስደነገጥንሽ ድንገት መተን ሰላም ቢያቸው እሺ ቴንክ ዩ በጣም አመሰግናለሁ እሺ እስቲ አው ጠይቂ እሺ አሁንም እየጠበቅን ነው እስቲ አናግሪልኝ ናግባ ጥላኝ ሄደች ዛሬ ጥላኝ ሄደች እና ቤት አለው የራሱ ሁሉ ነገር አለው
መኪናም አለ ስራ አለ መልክ የለውም ግን ወይኔ አረ ከዚህ በላይ መልክ ለማንኛውም ፍራንክ ያረግንሽ ነው ሰላም በካሜራው እሺ አሁንም እየጠበቅን ነው ጋይስ ሌላ ጥፊ እንዳይጨመርልኝ እንግዲህ መልክ የለውም ማለችኝ ግን መልክ የለኝም ሲሪየስሊ መልክ የለኝም ያን ሰውዬ ያን ሰውዬ እየጠየቀልኝ ቀይ ባጃጅ ለፍና ይሄ ባጃጅ ለፍና ሰውየውን ትጠይቂያለሽ ወይኔ ሰውየው ሄደ ወንድሙ ይቸኮለን አይ ኖ ወንድሜ እንዴ ሊያገባ ብሎ ሚስቱ ሄደች ምን እናርገ ያለሽ እሺ እሺ ሌላ ጥፊ ደሞ እሺ እየጠበቅን ነው አሁንም እየጠበቅን ነው ወይኔ እኔን የሚያገባኝ ጠፋ እንዴ አበባ ታቅፈሽ እኔ እንደዚህ ሱፌን ለብሼ እንደዚህ ጀነን ብዬ እንዴት የሚያገባኝ ይጠፋል አፋልጉልኝ የምሬ ነው አፈላልጉልኝ አንድ ሁለት ሰው አረ ህዝቤው ግን ዛሬ የት ሄዶ ነው እሁድ እኮ ነው በእሁድ ምድር ሰው ምን እየሰራ ነው ምንድን ነው ቆይ እሺ አሁንም እየጠበቅን ነው ጋይስ እንግዲህ ጥፊ ሁነት በጣም ያመመኝ ነው ሰፈር የትን ቀየር ወይ ነው አጮለችኝ እኮ የምሬ ነው አጮለችኝ እሺ እዚህ ሰፈር የለም ይሄው እዚህ ጋር እየመጡ ነው እዚህ ጋር ሄሎ አቲ ወደ ካሜራ ነይ ጠይቂያቸው እስቲ ነይ ጠይቂ ወደዚህ አምጫቸው አነሱን ምን ሆነሽ ነው አንቺ አምጫቸው አንዴ ነው ምናን ብለሽ እማ አንዴ ላናግራችሁ ወይ ወይ እንግዲህ ሌላ መጥቷል ጋይስ ሌላ ምን መሰለከማ ወተነ ወንድሜ ዛሬ ነበር ሰርጉ እና ሚስቱ ጥላ ሄደችና ታገቢዋለሽ በእናትሽ ሁሉ ነገር አለ ቤት አለው የራሱ እንትን መኖሪያ ሁሉ ስራ አለው እና ዛሬ ነበር ሰርጉ ሚስቱ ጥላ ሄደች እና እንድታገቢ በምን ምክንያት እንደሄደችው በምን ምክንያት ወደ ማለት በቃ ድንገትኛ አላሰብንም ሁሉ ነገር ተዘጋጅቶ ቀለበት ሁሉ ነገር ያየሽ ነው ድግስ ተደግሷልና ጥላ ሄደችና እኔ በጣም ጨነቀኝ እና ቢያንስ አግቢኝ እሺ ምን አለ አረ ቤት አለኝ መኪና አለኝ እና ስራም አለው ስራም አለኝ ሁሉ ነገር አለው እና ዛሬ ምን ይሻላል እና አንቺ ከተስማማሽ ችግር የለው እኔ ባላለኝ ባለልሽ ወይ ነው የት ነው ያለው ባልሽ እዚ ወይ ፈጣሪ እሺ አሁን ማን ላገባ ነው እሺ ለማንኛውም ፍራንክ ነው ያው እዛ ጋር ካሜራ ሰላም በይ ፈልጋለች ይባላል አረ ሌላ ታሪክ እና መሰግናለን እሺ አሁንም እንጠብቃለን ማዘር ሰላም ኖት እንዴት ኖት ደህና ነህ ወይ ሁሉ ሰላም እንደምን ነህ እግዚአብሔር ይመስገን ደህና ነህ እንዴት ነው ደህና አለን ይመስገን አለን የሆነ ነገር ላውራት ፈልጌ ነበር እሺ እንትን ዛሬ ላገባ ነበር ሚስቴ ጥላኝ ጠፋች እና ምን ላርግ እስቲ ምክር ይስጡኝ ጥላኝ ጠፋች ሰርጉ ነበርና ሚስቱ ጥላው ጠፋች እሷ ጥላ ጠፋች እና መንገድ ላይ ማቸስ በክርስትና ሌላ አስፈልግም እና መጸለይ ነው እና ማገኘት ዛዴ ይፈልጋል ዛሬ እኮ ድግስ ተደግሶ እንግዲህ ጥላ ጠፋች ምን ላርግ ትገኛለች በጸሎት እንለምናለን እንጂ ሌላ ልፈልግ አይ ከተስማማችሁ አይሆንም ከተስማምታችሁ እንደሆነ ያው የሰይጣን አሰራር ስለሆነ አይሆንም በጸሎት እናገኝ በጸሎትን እናበርታለን በርቱና አንተም በርታ አይዞ አትፍራ ችግር የለም ትገኛለች ያልተቀበረ ሰው
ከመረት ወተታች ያለፈ ሰው የትም አይሄድም ይገኛል ስለዚህ በጸሎት ቆይ እንጂ አትለው ጥሩ ምክር ነው መከሩን እና እዛ ጋር እየተቀረጹ ነው ካሜራ አለ እዛ ዋይ ጉድ ልጅ ሰላም በሏቸው እሺ እግዚአብሔር ይመስገን ትልቅ ምክር ነው የመከሩት አሜን ስንቀልን ነው ሰግንጽንጣ አሜን እናመሰግናለን ማለት አሜን እሺ እሺ ጋይስ ሰላም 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 ብለናል የተወደዳችሁ የናሂቲዩብ ቤተሰቦች እንግዲህ ደስ የሚል ቆይታ ነበር አይታችኋል እንግዲህ ምን አይነት ምክር እንደተበከርኩኝ አንድ ጥፊም ቀብሻለሁ የዛሬ ቪዲዮ እንደተመቻችሁ ተስፋ እናደርጋለን እንዴት ነን ግን ከእህቴ ጋር አሪፍ እየሰራን ነው አበረታቱና ታዲያ ላይክ ሼር ሰብስክራይብ አድርጉ አበረታቱን በጣም እናመሰግናለን አንዴን ጨፍር እንዴ አንዴ እዚህ መንገድ እዚህ አንዴ ይሁን እየሰክ ጀነት ነይ ነይ ሽነት ነሙሽራው ነይ ነይ አቺ አይ ሎጋ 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 አይ